ሽመን ራስራሱን መቀጥቀጥ ጀመሩ ራስራሱን ደንስኪ አንተ የት ላይ መጣው እኔ የት ላይ ልምጣው ማን ነው ጎበዝ እኔ አልደክምም አንተ ደክመሃል ደንስኪ እየተባለ ራስራሱን ይቀጠቅጥ ጀመረ እሱ ግን እንዲሁ መከራውን ዝም ብሎ ይቀበል ጀመረ ስድስተኛው ተቆረጠረስ ይባላል ሰባተኛው አክሊለ ሶክ ይባላል ምን አልኳችሁ አክሊለ ሶክ የሶክ አክሊል ጉንጉ ነው በራስ ላይ መስቀል መድፋት ይህንን እንደቀላል እንዳትመለከቱት የሶክ አክሊል ሲባል እሶክ አይደለም ብረቶች ናቸው ብረቶቹን እንደ ወስኬ እንደ መርኬ አስለው አራት ማዕዘን አድርገው የቆሙ የሚመጣበት እንደሚስማር ከታች ደግሞ እንደወስፌ አስለው 73 የአክሊል ስቁረት ቀዳዳዎች ማለት ነው አበጅተው በ73ቱ ስቁረት መካከል እነዚያን የብረት ወስፌዎች አስገብተው ወዲያውኑ ከራሱ ላይ አላደረጉበት ወደ እሳት ነበረ የሰደዷቸው በእሳቱ ብዙ ሰዓት ቆይተው እነዚያ ብረቶች እሳት ሲመስሉ በጉጠት ብድግ አድርገው ከራሱ ላይ አደረጉበት። በዚህ ሰዓት ያ በዚህ በራሱ የገባው ብረት ራሱን እየሰነጠቀ ስጋውን እየጎራረደ ሄዶ ልቡን ተሰማው ይለናል። ምኑን ተሰማው? ምኑን ተሰማው? ልቡን ተሰማው። እርሱ ግን ይሄ ሁሉ መከራ ሲሆን ዝም ብሎ በትዕግስት ይቀበል ነበረ። እሱ አንድ ጊዜ ሁሉንም ላጥፋቢ ማጥፋት ይችል ነበረ። ግን ለማጥፋት አልመጣም። ለማዳን ነው የመጣው። ለመግደል አልመጣም። የሰው ልጅ በሕይወት ለማኖር ነው ያመጣው። ታውቃላችሁ እኮ ይሄ ሁሉ መከራ የሆነበት እንኳን በመስቀል ላይ ወጥቶ አባት ሆይ የሚያደርጉትን አያውቁምና ምን እበላቸዋለሁ? ምን በላቸው? ይቅር በላቸው። አክሊለ ሶክ ሲባል እንዲሁ እንደ ቀላል ነገር የሾህ አክሊል ዝም ብሎ ጎንጉኖ በራስ መስቀል ላይ አይደለም ወንድሞቼ፣ አይደለም እህቶቼ። ብረቶቹን በእሳት አግለው ፍሎም ሲመስሉ እንደዚያ ነበረ በራሱ ላይ ልቡን እስኪሰማው ስጋውን እስኪወርደው ራሱን እስኪሰነጣጥቁት ድረስ ያደረጉበት። ታዲያ ይህንን መከራ ማን ይችላል? ሰውስ መቻል ይችላል? ይችላል። ይች መከራ እንኳን ያ ትችላል። እንኳን እንዲህ አይነት መከራ ለምንቀበል ታውቃላችሁ፣ ማሽን ባልነበረበት ሰዓት እንትን ጸጉራችንን እንኳ በቤሳ በምላጭ ስንላጭ ትንንሽ ነገር ቢነካ እንዴት ነው የምንሰገገው? ይችላል። እንቅፋት ሲመጣ እንዴት ነው የምንሆነው? ስንወድቅ እንዴት ነው የምንሆነው? አንዳንድ መከራ የሰው ልጅ በፍጹም ሊቀበላት አይችልም። ነፍስ ከስጋ የምትለይ ናትና በዚህም አለቃቸው ይህንን ካደረጉ በኋላ ልባቸው በክፋት የደነደነ ለሰው የማያዝኑ የማይራሩ ናቸውና ታርቆተ ልብስ ይባላል። ስምንተኛው ልብሱን ገፈው ይዘባበቱበት ጀመር፣ ይተፉበትም ጀመር። በግርጫም በተለያዩ ስለት ባላቸው ነገሮችም በሰውነቱ ላይ ይዘባበቱ ነበር። ታርቆተ ልብስ ይባላል። አዳም ልብሰ ጸጋውን ተገፎ ነበርና የአዳምን ልብሰ ጸጋ ይመልስለት ዘንድ የብርሃን ልብሱን ይመልስለት ዘንድ አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ ተራቆተ፣ ከልብስ ተራቆተ። ስምንተኛው ታርቆተ ልብስ ሲሆን ዘጠነኛው ተቀስፎ ዘባን ይባላል። ተቀስፎ ዘባን ማለት ጀርባን በጅራፍ መገረፍ ማለት ነው። ይህም እንደ ቀላል አይደለም። ያን ሁሉ መከራ ከተቀበለ በኋላ ወደ ሜዳ አውጥተው በጅራፍ ይገርፉት ጀመረ። በብረት ዘንግ መቱት፣ በግራቸው ተቀጠቁት፣ በድንጋይ ጸፉት። ልዩ ልዩ መከራ አልደረሱበት፣ አልጠገቡም፣ አልሰለቹም፣ አላዘኑለትም። ምን አይነት ልብ ይሆን? ከዚህ በኋላ ግን ጅራፍ ሰርተው በጅራፍ መግረፍ ጀመሩ። ጅራፉም እንዲሁ ቀላል አይደለም። 6666 ግርፋት ኦሪት፣ 40 ግረፍ
karena kan atas lelit atas terfitnah yang terpegang dari orang kunci, hukum yang baik terpukul. Naukan dari orang kau, itu nasutum yau, itu awak kesedarnya. Selesai andu salah sah zatin, kagak rebawara, sentuh abdul kagak rebut, setiap tahun saya, ay rasau tidak. Ya aku itu yang nanti kasar kasutai sama orang terluka. Esok ay ini merasau. Esok kita kenali jenner. Antu loh kota. Ya si dekmu itu an, yang nyawi mereka. Dan ini yang sedes tisi, sedes matosa, sedes tegerapat gerapat. Eh banyak gerapat besar. Segala aku akan tu double shift, double do, nanti kui tanya. Segala aku, demu kasu aku mau. Atau tuhan, anda berdoa anda bercinta, anda bercinta, anda sepana cuma kita jinak pada, dan ini bagaimana Fatimah? Segala yang bicaras, dan ini harus so yang bicaras, mana yang bagaimana Fatimah? Ini hulung akara, gin, betul Kristusan, betul? Anda kacir pada itu kacir Yesus Kristus, itu kapan nak pada? Setis tisu, setis mahu sesa, setis tergerbat, gerbut. Dekemacho, negara fusa dekacho, mana ada organu? Bumanu, meskal asyikkan nusa dona, dan meskal meskal dona. Kaziah, asalnyau, sahira meskal ibarat. Turu turun cotoch, temikai nyubat, botah, wasdo, ertemu nchat, tapadi wano wano partau, asyikkan. Esok dia ni terus kasih ke mobil ni, tu semua yang dia nak cari nak tera. Gerak satu, ada kemuatan. Mudah mana satu, ada kemuatan. Ya ibu ni, tu semua satu nak cari, semua tu nak jual tanah ni. Yang ni kasih ke mobil ni, ada cari nak tera. Lengah dulu tekanan, lengah dulu beli tu jalan, lengah dulu mobil nak apa. Lainnya dulu bersama cara terkabul. Sawira masker dan menggerai menghirap itu tetap semut yang ada. Semua ni nipan anda seorang itu. Walau tu boleh semua karirawi ramai sur masker orang. Iki tak cuni berantai cuni Yesus Kristus masker. Tersak tu moya kizauzan yang ni semua ni. Nah tersak kan dulu menggerai sahaja mut asyik termut. Azul tiada. Asalnya saya dah miskin. Zatannya asalan dengannya, thasa takkan no, takkan nuat. Takkan no berapa baju, takkan nuat. Takkan nuat mencak datangkan. Kan nauni ada wira wargari, wohon logo kulo aisyanti. Anoh, cingkarocin antetau, ismarocin antetau. Amalan kacin, medani kacin Yesus Kristus itu, ecucun, egrucun, bercerita cerita terus. Lebih jauh lagi kita bisa lihat yang kita nak tahu. Karena ini, ada wira, ada garia, ecucun dan egrucun, menarui cerita terus. Wabillahu kullu aisyanti. Adun tuhcun, wudlu menarui, wataru. Yesus Kristus atent, tawatwaru. Karena kalau berzati terasa segala anugerah terlena atau tertu and hulat sos tidak terbaru terbuat terawat. Karena kalau berzati demu sudah tersesa. Karena kalau berzati segala terbuat sos sudah terasa. Selesai asalan dengan orang dengan orang tuh takkan nuat takkan nuat. Takkan nuat lecengker. Takkan nuat bagus tuh nuat meskel sadur. Sadur, aradur, rodas, dana, tadira, bermimpalu, bernazikan nuata meskan, mencengkel maritim. Asrah ulat tenyau, tasakro ba'il sifat. Ya, tasakumu ba'lat tau, encet meskan, min malat, meskan. Bermeskan lain, mekarang takat bada. Bermeskan lain, wawazin ma'lamutin, datoriya sobut nabbala. Asal sustainnya usari lah hamut ibarat hamut ini betul tak terhuna. Masa hamut ini ya tak tuh nak bela. Yenna yenna antar anak
በመስቀል ላይ ሆኖ ከተናገራቸው ሰባቱ ነገረ መስቀል መካከል አንዱ ተጠማው የሚለው ነው። ምን የሚለው ነው አልባችሁ? ተጠማው። ተጠማው ማለት ግን ውሃ አይደለም። ተጠማው ነገር ላይ ሆኖ የተጠማው የኔንና የናንተን ፍቅር የሰውን ፍቅር ነበረ። ከሰማይ ሰማያት ወርጄ ከቅድስት ድንግል ማርያም ተወልጄ በትህትና ወደዚህ ዓለም መጣሁ። በትህትና የመጣሁትን አምላክ ግን የሰው ልጆች በትህትና ሊቀበሉኝ አልቻሉ። የሰው ልጆች ብዙ ሰዓት መከራ ደረሱብኝ፣ ገረፉኝ፣ ሰቀሉኝ፣ ቸነከሩኝ፣ ብዙ መከራዎችን ያደረሱብኝ። የሰው ልጅ ፍቅር ተጠማው። መቼውን ሰው ከዚህ ስህተቱ የሚመለሰው መቼውን ሰው ከዚህ ክፉ ስራው የሚመለሰው በማለት እነሆ የሰው ልጅ ፍቅር ተጠማው ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል ሆኖ ተናገረ። 13ቱ ሕማማተ መስቀል የሚባሉት እነዚህ ናቸው። እነዚህን አባቶቻችን በሌላ መልኩ 18 አድርገው ይቆጥሯቸዋል። 18 አድርገው የሚቆጥሯቸው አምስቱን ቅንዋት እየራሳቸው ቆጥረው ሳዶር፣ አላዶር፣ ዳናት፣ ሮዳ፣ ሳቴራ የሚባሉትን አምስት ብለው አሁን አንድ ብዬ ስለነገርኳችሁ፣ በሌላ መልኩ ርግዘተ ገሞ፣ ጽዕደተ አይሁድ የሚባላልና እነዚህን ጨማምረው ትልቁ 13 ነው። በሌላ አቆጣጠር ደግሞ 18 ያደርጓቸዋል። አምላካችን መድኃኒታችን ኢየሱስ ክርስቶስ እነዚህን መከራዎች ተቀብሎ ነው ደሙን በቀራንዮ ያፈሰሰልን። ሥጋዬን ብሉ ደሜን ጠጡ ብሎ የሰጠን እንዲሁ በቀላል ነገር አይደለም። የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያነጻናል እየተባለ ሲነገር ቅዱስ ሥጋው እየተፈተተ ክቡር ደሙ በየዕለቱ ለምእመናን ሲታደል እንዲሁ በቀላል የተገኘ ነገር አይደለም። ዕለተ ዓርብን ስናስብ እነዚህን 13ቱን መከራዎች ማስተላለፍን፣ ዕለተ ዓርብን ስናስብ እነዚህን ግንዛቤ ውስጥ ማስገባት አለብን። በዚህን ሰዓት እኮ እሱ ብዙ ማድረግ ይችል ነበር፣ ግን ቅድም እንደነገርኳቸው የመጣ እሱ መከራ ለመቀበል ስለሆነ በትንቢተ ኢሳይያስ ምዕራፍ 53 ቁጥር 5 ላይ እንደተነገረው እንደተጠቀሰው በእውነት ደዌያችንን ተቀበለ መከራችንን ተሸከመ ተብሎ እንደተነገረው እሱ የመጣው የእኛን መከራ ሊቀበል ስለሆነ፣ ወገኔ ይሄ መከራ እኮ ለእኛ የተገባ ነበረ። ይሄ ስቃይ እኮ ለእኛ ነበረ። የእኛን ስቃይ ነው እሱ የወሰደው። የእኛን መከራ ነው እሱ ለእሱ ያደረገው። እኛ በሕይወት እንኖር ዘንድ እኛ ከመከራ ርቀን እንኖር ዘንድ እነሆ ይህንን መከራችንን ተቀበለ። በዚህ ሰዓት እኮ መላእክቱ ሁሉ እንዳው በቀትር ሰዓት አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ 6 ሰዓት ተቀጥቅጦ ሰቅሎ ሳለ የቀትር ጸሎት የቀትር ምስጋና ሊያደርሱ ቅዱስ ሚካኤልና ቅዱስ ገብርኤል ሲመጡ አምላካችን አምላካቸው በመልዕልተ መስቀል ተሰቅሎ ቅዱስ ሚካኤል ተደነቀ። ቅዱስ እንዴት እንዲህ እስኪሆን ድረስ እንዴት እሱ ምን አይነት ትህትና ነው? ምን አይነት የዋህነት ነው? ምን አይነት